سلام تينا يستلني وقتاوي زينا زججتاچن يزن قربنال زججتاچن باغرستو زينا نجمرالن بفرنساي بشبر فطاريوچ يتجدلوت يارات يودياويان يقبر سنسرات بييروساليم كتما تكايد የሻስ ፓርቲ ሊቀመንበር የነበሩት አሪየ ደሪ የፖለቲካውን ዓለም ለቅቅ ያለው ካሉ ከብዙ ቀናት በኋላ ወደ ሊቀመንበርነታቸው እንደተመለሱ አስታወቁ። የሰራተኛው ፓርቲ በዛሬው ዕለት ውስጣዊ ወይም የፕራይመሪስ ምርጫውን አካሂዷል። ይህን በተመለከተ ሰፋ ያለ ማብራሪያ ይኖረናል። ወደ ውጭ ዜናዎች ስናልፍ ደግሞ በሃይቲ 316000 በላይ የሰዎች የሞቱበት የመሬት መንቀጥቀጥ አደጋ ከተከሰተ 5 አመት ቢያስቆጥርም የመልሶ መገንባት ስራ እንዳልተካሄደ ተገለጸ። በውቅያኖስ ባህር ላይ ወድቆ የተከሰከሰው ኤር አሲያ አውሮፕላን ጥቁር ሳጥን መገኘቱ ታወቀ። ክብራትና ክብራን ተመልካቾቻችን ወቅታዊ ዜናዎች እነዚህ ነበሩ። አሁን ደግሞ በሰራተኛው ፓርቲ የውስጣዊ ምርጫን በተመለከተ ማብራሪያ ለመስጠት የኢየሩሳሌምና የደቡብ አካባቢ ዘጋቢያችን አይቸው ባየ መስመር ላይ ይገኛል። ጤናስጥልኝ አይቸው። ጤናስጥልኝ ምረት። እንዴት ነው በሰራተኛው ፓርቲ ውስጣዊ ምርጫ ተካሂዷል ዛሬ? ምርጫው እንዴት ነበር? እንግዲህ በሰራተኛው ፓርቲ እጩ ተወዳዳሪዎች ምርጫ ዛሬ ከጧቱ ጀምሮ በመካሄድ ላይ ይገኛል። እንግልስን መለከተው በአጠቃላይ ወደ 50 አባላት ያሉት ይህ የሰራተኛው ፓርቲ ወደ 37 የሚሆኑ እጩ ተወዳዳሪዎች እየተወዳደሩ ነው ያለ። እስካሁን ድረስ እንግዲህ በጥሩ ሁኔታ ነው ምርጫው የሚካሄደው ያለ። ምርጫው የሚካሄድበት እንግዲህ በተለያየ በሀገራችን ክፍል ውስጥ ነው የሚካሄደው እና እስካሁን ድረስ የሚታየው ያለ ወደ 10% የሚሆኑ የመምረጥ እድል ካላቸው እንግዲህ ቀደም ስለገለጽኩት ወደ 50000 የሚሆኑ የፓርቲው አባል አሉ የመምረጥ እድል ያላቸው። ከነዚህ እንግዲህ እስካሁን ድረስ 10% የሚሆኑ መጣው መብታቸው እንደተጠቀሙና እንደመረጡ ነው የሚካሄድ ያለው። እስካሁን እንደተከታተልከው በመርጫው የተለዩ ነገሮች አሉ የምታቃቸው ወይስ መርጫው በስነ ስርዓቱ እየተካሄደ ነው? እስካሁን ድረስ ምርጫው በስነ ስርዓት ነው የሚካሄድ ያለው። ምንም አዲስ የታወቀ ወይም የተነገረ አንዳንድ ችግሮች የሉም። በተለይ የዚህ የሰራተኛው ፓርቲ የሆነተኝ ቡሽ ሄርቶግ በተለያዩ የመገናኛ አውታሮች እየቀረቡ የሚሰጡት መግለጫ እስካሁን ድረስ በጥሩ ሁኔታ የምርጫው እየተካሄደ እንደሆነና ምንም አይነት መድሎ እንደማይደረግ ምንም አይነት ላንደኛውን አስከብቶ ለማማሶጣት ወይም ለያንዳንዱ እጩ ተወዳዳሪዎች ለነሱ ቦታ ቃል መስጠት በዚህ የሚባል ነገር የለም። የኛ 50000 የሚሆኑ አባላቶች አሉን። እነዚህ አባላቶች እጩ አድርገን አሁን ያቀረብናቸው 37 ተወዳዳሪዎች አሉ። እነሱን ህብረተሰቡ መርጦ ማቀረበው መሰረት ምን ይል እንጂ እንደሌላው ፓርቲ ያሉ ያው መቼም የፖለቲካ ስለሆነ አንደኛውን ማጣጣል ያለ ነው። እንደሌላው ፖለቲካ ፓርቲ እኛ ጋር እንድዳን ነገር የለም ያሉ በመናገር ላይ ይገኛሉ። በእውነቱም ቢሆን ደግሞ የአሁን ቡጂ ሄርቶግ የቀየሯቸው ማለት ቡጂ ሄርቶግ የሰራተኛው ፓርቲ ከመከመናቸው በፊት ሸላሂሞቪች ነበሩ። እሳቸውም ያው ከቡጂ ጋር ሆኖ ባንድ ላይ ይሄን አይነት መግለጫ በመስጠትና ጥሩ የሆነ እንቅስቃሴ እየተካሄደ እንደሆነ የሚያሳዩና እየተናገሩ ነው የሚገኘው። እንግዲህ ያው ምርጫው ወደ ምሸቱ አካባቢ ተጠናቀቃል ይባላል። ውጤቱስ መቼ ይነገራል ብለ ታስባለህ? እንግዲህ ምን አለ መሰለህ አሁን ለማስተዋወስ ያህል የዛሬ 2 ሳምንት አካባቢ የሊኩድ ፓርቲን እንደዚሁ የራሱን እንደነ ውስጣዊ ምርጫ አድርጎ ነበር ፕራይመሪ አድርጎ ነበር። አብዛኛውን ጊዜ የተለመደው እንደዚህ አይነት ውጤት እንደዚህ አይነት ምርጫ በሚሆንበት ሰዓት ውጤት ተቀላለለ ውጤት የሚነገረው ከሌሊቱ 10 ሰዓት አካባቢ ማለት ነው። እንግዲህ አብዛኛውን ጊዜ እንደዚህ አይነት ነገር የሚነገረው ግን አሁን ባለፈው በሊኩድ ፓርቲ ስንመለከት እንዴት ነበር እስከ 10 ሰዓት ምርጫው ቢያቆምም ውጤት መነገር አልተቻለበትም። እንደገና የእጩዎቹ ማለት የመምረጥ እድል ያላቸው መጣው የመረጡት ፐርሰንቱዋል በበቂሳል ነበር ሌላ ተጨማሪ ሰዓት እየተጣጣፈ ሁሉ ሰዓት ተጨምሯቸው ቀጠለ ነው። እንግዲህ እዚህ ደግሞ ምን እንደሚሆን አይታወቅም። እስካሁን ደስ አውቀንም እንደገለጹት እስካሁን ደስ እስከ 10% ድረስ ነው መጣው የመምረጥ
ድላቾን እየተጠቀሙተኝ ሌላ እንግዲህ አሉ እነሱ የሚጠበቃል ምን እንደሚሆን ካሁን በኋላ የምርጫ እስከዛን ሳደስ የምርጫው መጥቶም ይመርጠኝ ፐርሰንቱ ያድጋል አያድግም እንዴት ይሆናል የሚል ግምታዊ ፈጣለኝ ከዛ በኋላ ታይቶ ነው እንግዲህ ውጤት ማውጥ ምን ይችላል ብቻ ሆነም ቀራል ቢያንስ ቢያንስ ያው የምርጫ ጣቢያው መዘጋት ያለበት በ10 ሰዓት አካባቢ ከሌሊቱ 10 ሰዓት ማለት ነው የሚዘጋው ግን ምን ነገር አይታወቅምና በአሁኑ ሰዓት ስለ ውጤት ምን ነገር አይቻለም አው እንግዲህ በ10 ሰዓት ቢዘጋም የቆጠራው ስነ ስርዓት እስከ ጧትም ሊካሄድ ይችላል ነው ምትል ሊሆን ቻው ላይዘጋም ይችላል ምናልባት እንግዲህ ይዚህ ሰራተኛው ፓርቲ ውስጥ አሁንም ልክ እንደማንኛውም ፓርቲ የራሱ የሆነ አባል አለው የራሱ የሆነ ኮሚቴ አለው ያ ኮሚቴ ይወያያል ያ ኮሚቴ እንዴት ነው ምን ያህል ፐርሰንት ነው መጥቶ ምርጫውን የተጠቀሙት የተመረጡት አሁንስ በየምርጫዎቹ የሚካሄድ ያለው ሁኔታ ብዙ ሰው መምረጥ በተራ የቆማለ ወይ ወይስ የለም እንደዚህ አይነት ነገሮችን ግምታው ይከሰሩ በኋላ ምናልባት ተጨማሪ ሰዓትን ይሰጡ ይችላሉ ቀደም እንደተገለጽኩት ምክንያቱም ለመምረጥ ለመጡ ሰዎች እድሉን ለመስጠት ተጨማሪ ሰዓት ይሰጧቸው ይችላሉ ላይሰጧቸውም ይችላሉ ነገር ግን ሁሉም ነገር ተሳትኮላቸው በፈለጉተኝ እነሱ በሚፈልጉት አቅጣጫ የሚራመድላቸው ከሆነ ያው 10 ሰዓት አካባቢ ጣቢያዎች ይዘጋሉ ከዛም በኋላ እስኪቆጠር እስከሚደረስ ከዛ በኋላ እንግዲህ ውጤት ግምገማ ውጤት የሚሰጣል ትክክለኛ ውጤት ነው ያው በበነገተው ለነገው መስማት እንችላለን ይሄ እንግዲህ የሚሆነው የምርጫው ሁኔታ ካሁን በኋላ ያለው እንዴት ነው በእናንተ ምን መንገድ ነው የሚሄደው በእናንተ መንገድ ነው የሚራመደው ፕሮሰሱ መጣል የመረጠ ነው ወይስ አይመርጥም ያለው የቅስቀሳ ሁኔታውስ እንዴት ነው በዚህን በተመለከተ ነው እንግዲህ መጨረሻው ውጤት ማወቅ የሚቻለው እሺ አይቸው ስለአደረክልን የሰራተኛውን ፓርቲ ውስጥ ምርጫ በተመለከተ ያን ባደረክልን ማብራሪያ እናመሰግናለን እሺ እኔም አመሰግናለሁ መልካም ቀን አሽክ ክብራትና ክብራን ተመልካቾቻችን ዝግጅታችን እንደቀጠለ ነው አሁን ደግሞ ማስተዋወቂያዎችን አሳይተን እንመለሳለን በቴሌቪዥን ጣቢያችን የሚተላለፉት አዳዲስ ዝግጅቶች የወቅታዊ ዜና ክፍለ ጊዜ ጤና ስትሊን ክብራትና ክብራን ተመልካቾቻችን የመገናኛ መረቦች ዛሬም እንደተለመደው ጤናችን እንሆ ዛሬ ጤናችን በተሰኘው አግራችን እንደሰነበተች በአማርኛና በትግርኛ ቋንቋ ሳምንቱ አግራችን እንደሰነበተ ዝግጅታችን አብናይሎም መደብ ተስተና ካፕት ተለመደ ተስተና ሶምናው መደብ ዜና ትግርኛ ከመልሁ ከጋዜጣዎች ጋዜጦች አምዳችንን ምን ጀምረው ሳምንታው የሰንበት ትምህርት ዛሬ ምሽት የምንማረው የኦሪት ክፍል ተመልካቾችና ጥያቄዎቻቸው ዛሬ ተቆራጥ የምናደርገው ስለ ወንጀል ጉዳይ ማስመልከተ ይሆናል የአንድ ላንድ ውይይት በአማርኛና ይህ የእንግዳችን ክፍለ ጊዜ ነው በትግርኛ ቋንቋ ምሳና ሐቢርኩም መደብና ንክትከታተሉ የልዩ ዝግጅት ክፍለ ጊዜ ላመድ ባብ ታቃላችሁ አይደለ ምን እንደሆነ ጻድቅ ሰው ማለት ነው የተመልካቾችን ፍላጎት ለማሟላት ከዚህ በተጨማሪ ሌሎችን አዳዲስ ዝግጅቶችን በማዘጋጀት ላይ እንገኛለን አይኢቲቪ በእስራኤል የኢትዮጵያ ቴሌቪዥን ጣቢያ ማህር ልማት ትግራይ ከምቲ ኩላህና ንፈልጦ ኣብ ዝሓለፉ 25 ዓመታት ኣብ ትግራይ መንግስቲ ዘይሸፈኖም ናይ ልምዓት ስራሕቲ ብምውጋን ዓብዪ ግድና ተፃዋርቲ ትመፅያ እያ እቶም ተምሃሮ እንደገና ኣውትስታንዲንግ ናይ ትግራይ ተምሃሮ ተባሂሉ እዮም ዝእከብሉ ካብ ኩሉ ትግራይ ተወፃፅኡ ማለት እዩ ሃገር ንኽመፅእ ምሕራይ ብጣዕሚ ጣዕሚ ደስ ይብልና ቤተሰብ እውን ተሓጊሶም ኣነ ብጣዕሚ ደስ ይብል ተሓጊሶ እና ሞር ክሪኤቲቭ ንክኸውን እና ነገራት ደሞ ፖዚቲቭ አቲቱድ እቶም ህዝቢ ደስ እዮም ዝብሉ ነገራት ፖዚቲቭ እዮም ዝኸዱ እስራኤላውያን ብጣዕሚ ጎበዛት ኣቀራርቦኦም ኩሉ ስራሕቶም ፅፉፍ ምዃኑ የርእየ ማለት እዩ ይህ ዘገባ የፍታችን አረብ ከምሽቱ 5 ሰዓት ላይ እንደገና በድጋሜ 8 ሰዓት ሻባት ለሚጠብቁ ተመልካቾች ቅዳሜ ማታ 9 ሰዓት ከ45 ደቂቃ ላይ ይቀርባል ጤናችን የአይን በሽታዎች በርከት ያሉ ናቸው አዎ ጎልቶ የሚታዩ የአይን ችግሮች 1-4-5 ይሆናሉ አንደኛው የአይን ችግር አንዱ መነሻው የአይን ድርቀት ነው አይናችን በትክክል ክቦሽ እንቅስቃሴ እንዲያደርግ ከግራ ወደ ቀኝ ከላይ ወደ ታች እንደልብ ኳሱ እንዲንቀሳቀስ
አስመ ሲባል እስቲ ከስሙና ስለ በሽታው ባህሪ ተቀለል ባለመልኩ ትንሽ ብታስረዳን። እንግዲህ አስም ማለት በሳምባ ውስጥ የሚገኙ የአየር መተላለፊያ ቧንቧዎችን ላይ ጉዳት ላይ በማድረስ የአየር ዝውውርን የሚያዛባ የሳምባ በሽታ ነው። አዎ። የጡት ነቀርሳ ማለት ምንድነው? የዚህ ነቀርሳ ችግር አብዛኛውን ጊዜ አያምም። ሰይቷም ምርመራ ማታደርግ ሆነ በየጊዜው ነቀርሳው ቶሎ በሰውነት በመሰራጨት ከፍተኛ ጉዳት እና ህይወትንም ብዙዎችን ህይወት ማጥፋት የሚችል ነቀርሳ ስለሆነ ብዙ ትኩረት ተሰጥቶበታል። ይህ ጤናችን የተሰኘው የግል የቤተሰብና የአካባቢን የጤና ጥበቃ ኮሚቴ የሚያስተምር በህክምና ባለሙያዎች የተደገፈ ተከታታይ ዝግጅት ዘወትር ማክሰኞ ማታ 8 ሰዓት ላይ እንደገና በድጋሚ ረቡዕ ከቀትር በኋላ 4 ሰዓት ተኩል ላይ ይቀርባል። ጤናችን ክብራትና ክብራን ተመልካቾቻችን ከማስተዋወቂያዎች በኋላ ተመልሰናል። አሁን ደግሞ ከዛሬ 10 ቀን በፊት ከበርሸባ ወደ ባቲያም ዘመድ ጥየቃ በመምጣት በውሃ አካባቢ በመጫወት ላይ ያለ የጠለመው የ10 አመት ልጅ ፍለጋ እንደቀጠለ ነው። ይሄን በተመለከተ ባለፈው የሁዱለት ወቅታዊ ዜና ዝግጅታችን ክፍለ ጊዜ ያጠናከርነውን ዘገባ ባጭሩ አሳይተናችኋል። ዛሬ ደግሞ ሙሉ ዘገባውን እንሆ። אתמול במוצאי שבת אחרי צהריים קיבלנו הודעה שילד נפל פה מהמזח. תלנקה קנו לי לג'ו נדסטמנה נטפת רי דרסל. ወደው ሁሉንም የፍለጋ ቡድን በመያዝ ለ24 ሰዓት በባህሩ ዳር ፍለጋ እንዲካሄድ አደረግን። 10 ኪሎ ሜትር በሚሆን ልጅ በጠፋበት አካባቢ ፍለጋው ተካሂዷል። 10 ኪሎ ሜትር لكل צד מהמקום שהילד נעלם. ጎተጅ ልጆች ከሱ ጋር አብሮ መጥተው ነበር ከህፃኖች ማለት ነው። ከ11 አመትና ከ12 አመት ልጆች ናቸው። እናሱ የ10 አመት ልጅ ነው። እነሱ ማለት ነው አብሮ መጥተው ያለ እሱ ወደ ማር ገብቷል ከድንገው ላይ ያለ እንትኑ ማለት ነው ወገዱ ትልቅ ነበር በጣም ኃይለኛ ስለነበረ ማለት ነው። እሱ ልጁ ምንም አይወቅም ምን እንደሆነ ማለት ነው። ስለዚህ ሁ መጣ እሱ መጣና ልጁ ማለት ነው ያነ ከኋላ ያለ ወይ ስላየው እሱ ወደ ፍቱ ዝሮ ስለነበር ልክ እንደኔ እንዳንተና እንደኔ ማለት ነው። እሱ አየውና ነገረው እዛ ኪሎ ሷላመንም ነበርና እዛ ሞገዱ መጣማት ነው ስንና አዳጠውና ወደ ዋላ ተወደቀ። እዚህ ደማት ልጅ አየው ከዛ ይሮ ተመጣ ለምሽታራ ከምሽታሮች መጣውና በተስፋጃቸው እንዛቸው ሄዱ። ልብስን ኪባውን ጽሴቱን ሁሉን ጫማውን እናም አውልቆት እንደሄደን አዩትኝ። አዛ የሆነ የነሱ ልጅ መሆኑን ቆርጡን ሲያውቁ ያው ሁሉን ተረዳ ማለት ነው። እኔ ጸሎት ነበርሁኝ የምን ሀጸሎት እየጸለይ ሆይ ከዛ ኪሎ ወጥቼ ስመጣ ምናምን ሳይው ኪሎ አዚ አይሮፕላኗ ከዚህ ትዞር ነበረና አላመንኩም ነበር ማን እንደሆነ ማለት ነው። እዛ የኔ አጎቴ ነገረኝና ከዛ የኛ እንደሆነ ገበኝና እየሮጡ መጣ ወደዚህ ከና ከዛ እናቴ ስታርክስ ያገኘኋት ከዛ ያው አብሬንም ተጨመርኩኝ ማለት ነው። እና ከዛ ማታን ሰማት ነው ፍላጎ ሲከተል ነበር። ከዚህ ሆምናም ይገባል ማለትም መጥቶ ከዚህ ጫወታል ነው ብለኔ ነበር። በዳር እናገኘዋለን የሚል ሐሳብ ነው የነበረኝ። ግን ከሆይ ይገባል ማለትም ቀስቀዛ ነው ብርድ ነው በእውነት የሚያስገባ ነገር አይደለም። ኦ ያሰብኩት ማለት ነው አዲስ ነው የመጀመሪያ ጊዜው ስለሆነ ማለት ነው በፍጥነት ነው ሄዶ ለማግኘት ምናምን ኪሎ ደስታ ምናምን ለማሳለፍ ነው ይገባ ይመስለኛል። ልጃቸው ማለት እኔ እሱ ሁልጊዜ የተለያዩ ነገሮችን የሚያደርግላቸው ከቤት የተለያዩ ነገሮችን ሲያደርግላቸው ለምሳሌ እኔ እንጃ አይናቸው ነው ብዬ መናገር እችላለሁ። እሱ ለለምש משעה 4 חצוריים לא זזתי מהחלון ירדתי כתננתנה כמשיתו 4 ساعات جمرو
ከዚህ አለ ከታች በመውረድ ለመፈለግና ቤተሰቦቹንም ለማጽናናት ሞክረናል እኔ በበኩሌ የዛሬ 4 አመት ልጅን በሞት ስላጣሁ የሚሰማቸውን ስሜት አውቃለሁ ወደ ልጅው አባት በመሄድ አቀፈው አብሬ አልቅሻለሁ በጣም ያሳዝናል አዘኑን በቃላት መግለጽ አይቻልም በዚህ አይነት ሁኔታ ልጅን ማጣት በጣም ከባድ ነው ሆሰሮንም ሹም ንምጻይን ቦ አይ ወዳውት ለማ ፍስካል ይጣለል ቢሽብላም ከዚህ ቤተሰቦቻችን ክሎ ማለት ነው ከየሰው የመጣምኛ ነው የሚረዱናል ቤተሰቦችን ማለት ነው ከዚህ እንደመጡና ምናምን ይመጣሉ እርግጥ ማለት ነው መጣውም ወደ ቋም ምናምን እየቀረቡብና እነሱ ማለት ነው ወደዚህ እንደያመጡ ያደረግና ክሎ ከዚያ ቤተሰቦች ነው ተላልቆችን ያላከና እነሱ በማረጋጋት ላይ ነው ያለነው እኛም ቢሆን ከዚህ ማለት ነው እየመጡ የተወሰኑ የሚረዱንም አሉ ክሎ ልብስ ምናምን ሆነ በምግብ ማለት ነው ዙ በጣም ነው ተቀበለን ራሱ እንዴት ነው ያገዙን በጣም ነው ያገዙን ከምንም በላይ ራሱ እንደናትና አባት ነው ያገዙን אנחנו פה בגלל המשפחה בגלל הילד לעזור כמה שאפשר በጣም አሳዛኝ ሁኔታ ነው ልጁ ያለ ልብ ከባሩ እንደገባ እንጂ ብዙ ምናውቀው ነገር የለም ሁኔታው በጣም ያሳዝናል እኛ ከዚህ ያለ ነው ለቤተሰብ ሆነ ለልጁ እርዳታ ለማድረግ ነው አላማችን ይሄ ነው ከልጁ ቤተሰቦች ጋር ተገናኝተሃል ከትናንትና ጀምሮ ከዚህ የሚፈልጉ ወንድም እናት አይቻለሁ በዚህ ብርድ ልብስ በመልበስ በማውቁት ቦታ ይፈልጋሉ ምን እንደደረሰባቸው እንዴት ይሆን ልጅ እንደሚፈልጉት አውቁ ራክሌት ፓለል ዘመሸን ይሻው ከውሃ ወስተ ነው ውሃ ብንገባም ያው የኛም የመጪው ድላችን እንደዛ ስለሚያል ኪሎ ዳር ለዳር ይሄድነ ነው ምን ነው እንጂ ምንም ነገር ማን ምን እናደርገው ነገር የለም በቃ እናንተ ተው በጣም ነው የምታሳዝን ማለትም ከሷ አንደኛ ከሰው ቤት መሆን በጣም ነው የሚያሳዝነው ሁለተኛ ደግሞ ከሰው ቤት ሄዶ ካልሆነ ደረጃ መረሱ በጣም ነው የሚያሳዝነው እሷ በጣም እኔ እናቴቱ ራሱ ተናንትናም ሸት መጥቼ እኔ እንጃ በጣም ምን የምናገረው ቃላት ራሱ በጣም ያጥረኛል በዚህ ዝናብና አስቸጋሪ ያየር ጸባይ መፈለጉ በጣም ከባድ ነው ለነግርህ የምፈልገው ፍለጋው እስከሌሊቱ ድረስ ለደቂቃ እንኳን አልተቋረጠም የመከላከያ ሰራዊት እና የፖሊስ ሄሊኮፕተር የፖሊስ መኪናና የባህር ኃይል አካላትም በአጠቃላይ ሁሉም በፍለጋው ተሰማርተዋል እንደሚገኝ ተስፋ አደርጋለሁ በህይወት ባይገኝም አስከሬኑ ተገኝቶ ለቀብር እንዲበቃ ለወላጆች የማልቀሻ ቦታ እንዲኖራቸው אני כולי תקווה שבאמת שהוא ימצא. חי אנחנו יודעים שהוא לא ימצא, אבל לפחות שיהיה משהו לקבור. כאילו שיהיה להם לאן לשים את הראש ואיפה לפקוט. ממש קשה. הסבירות שהוא לא בין החיים, שהוא נפל ונלקט בין הסלעים. בהיוותי מגניות דל זגת העניין. ודקו בדינגאוש מקקל גבותו יהון, בלן נעשו עליה. בזי בבהר הוא דאר, אם מנפלגו מנהלבת, אסקרנו יוות על פבעלתנו. የዛሬው አየር ጸባይ ምን ያህል አስቸጋሪ ነው? ቀኑ በጣም አስቸጋሪ በመሆኑ ፍለጋውን አስቸጋሪ ያደርጉታል። ትላንት የመጡት የባህር ኃይሎች ከውሃው ውስጥ ገብተው እንዲፈልጉት አስቦ ነበር። ነገር ግን ማዕበሉ በጣም አስቸጋሪ ስለሆነ ሊካሄድ አልቻለም። ዛሬም እንደምታዩ ፍለጋው በከባድ ዝናብ ጋር ነው። እኛ ከሁሉም ኃይል ጋር በመሆን የተቻለውን ያህል እናደርጋለን። ትላንት ሌሊት በጣም ጨለማ ስለነበር በባትሪዎች በመታገስ ሁሉንም አድርገናል። ረከቢም ወሲም מה שאפשר אתמול בלילה בחושך שלא ראי פה כלום עם תאורה שלנו עם פנסים מנסים כמה שיותר. ወርክ ማለት ነው ከጃችን ላይ የጠፋው ገባ እን የመጨረሻ ልጅ ነውና ለቤተሰብ ማለት ነው በጣም ኃይለኛ ልጅ ነው የሚያስተረጉም እሱ ነው ምናምን እኛ ፕን ማንም ማሩ አዳር ትምርት ቤት ማለት ነው እና እሱ በቃ የናታችን ኪሎ አይኗ ማለት ነው የነበረ ያባታችን ደግሞ እግሩ ማለት ነው ኪሎ በክችገስ ነበር የናሱ በቃ የነበረ እሱ አይለኛ ልጅ ነው የነበረ አባ በቃ እግዚአብሔር ለኛ ጠቀም ያለው ወሰደው በመጀመሪያ ህፃናን ጊዜ ሞቷን የጉፉም አካል ክፍሉም መገኘት አይቻልም ነገር ግን የልህዝቡ ማለት ነው የሱን ትምርተ ተቀብሎ ማን ነው እና ማነው ልጃቸውን በስነ ስርዓት እንዲጠብቁና የተለያየ ነገሮችን ጥበቃ ቢያደርጉላቸው በጣም ደስ ይለኛል ምክንያቱም አንዚህ ልጅ ሙቷን ግን ለህብረተሰብ ትምርት ይሆን ዘን በጣም ለዚህን ትምህር በጣም ደስ ይለኛል
ዘጋቢ እስራኤል ፍቃዱንና ፊልማንሽታ ከልጌታውን እናመሰግናለን። محور مع تجراي خمت كل احنا نفلطو اب زحلف اسران حموشن عمتات اب تجراي منغستي زي شفنا من هاي المعات صراحتي بموجان عاوي جدا تسعر تسمسيايا توم تمهارون دقنا او تتاندين ناي تجراي تمهارون تهارو يوم كولو كولو تجراي توزاتو مالتو ሀገር እናንተም ያው መህራይ በጣም ደስ ይልልና ቤተሰቡ እንተሐብሶ ነው በጣም ደስ ይልልና ና ሞር ክሪኤቲቭ ንከውን እና ነገራት ደሞ ፖዚቲቭ አቲቲዩድ ተም ህዚ ደስ ይምዙሉ ነገራት ፖዚቲቭ ይምስፈሩ ኦ ስላላውያን በጣም ጎዛት አቀራረውም ሁሉ ፍራህቶም ጽፉፍ መሃን የሪ ማለት ይዘገባ ይፍታችን አረብ ከምሽቱ 5 ሰዓት ላይ እንደገና በድጋሜ 8 ሰዓት ሻባት ለምጠብቁ ተመልካቾች ቅዳሜ ማታ 9 ሰዓት 45 ደቂቃ ላይ ይቀርባል። የመገናኛ መረቦች የርቁን ከቅርብ የሚያሳዩ ለዘመናት የተራራቁትን የሚያገናኙ የተረሱትን በአዲስ መልክ የሚያስተዋውሱ ከፊሎቹ አስደሳቾች ከፊሎቹ አሳዛኞች ከፊሎቹ ትምህርት አዘሎች እያንዳንዱ የፈለገውን ለሌሎች የሚያካፍልበት የመገናኛ መረቦች ናቸው። የመገናኛ መረቦች የዘገጀት ዘወትር አረብ ከቀጥር በኋላ 4 ሰዓት ተኩል ላይ እንደገና በድጋሜ ቀዳሜ ከቀጥር በኋላ 3 ሰዓት ላይ ይቀርባል። በቴሌቪዥን ጣቢያችን የሚተላለፉት አዳዲስ ዝግጅቶች የወቅታዊ ዜና ክፍለ ጊዜ ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን የመገናኛ መረቦች ዛሬም እንደተለመደው ጤናችን እንሆ ዛሬ ጤናችን በተሰኘው አግራችን እንደሰነበተች በአማርኛና በትግርኛ ቋንቋ ሳምንቱ አግራችን እንደሰነበተ ዝግጅታችን አልናይሎም መደብ ተስተና ካፕት ተለመደ ተስተና ሶምናው መደብ ዜና ትግርኛ ከመልሁ ከጋዜጣዎች አ ጋዜጦች አምዳችንን ምን ጀምረው ሳምንታው የሰንበት ትምህርት ዛሬ ምሽት የምንማረው የኦሪት ክፍል ተመልካቾችና ጥያቄዎቻቸው ዛሬ ተቆራጥ የምናደርገው ስለ ወንጀል ጉዳይ ማስመልከተ ይሆናል። የአንድ ላንድ ውይይት በአማርኛና ይህ የእንግዳችን ክፍለ ጊዜ በትግርኛ ቋንቋ ምሳና ሐቢርኩም መደብና ንክትከታተሉ የልዩ ዝግጅት ክፍለ ጊዜ ላምልባብ ታቃላችሁ አይደለም ምን እንደሆነ አዲክሰው ማለት ነው። የተመልካቾችን ፍላጎት ለማሟላት ከዚህ በተጨማሪ ሌሎችን አዳዲስ ዝግጅቶችን በማዘጋጀት ላይ እንገኛለን። አይኢቲቪ በእስራኤል የኢትዮጵያ ቴሌቪዥን ጣቢያ። ወደ ተመልካቾቻችን አሁን ደግሞ የወቅታዊ ዜናዎችን በትግረኛ ቋንቋ በላከ ብራን ይጽፋክ ይቀርባል። ጤና ይስጥልኝ ላከ። ጤና ይስጥልኝ። እንግዲህ መድረኩ አንተ ነው። ابناي فرنساي تاريخ مثلما كيزي كدم حجي ترايون تغيرون زي فلت درجة 4 مليون زكارة بزي زي تساتة فلو سلامة وسلف ايو زحالة سنبت اف باريس زي تسالتة ازي قم جعين فلي سلامة وسلف زي تسالتة زحالة ربعون اربن اخربتي تختلتي سلمنا راح فترة العدي زي فتقم ومتعتي كاب اسران لعلي زخونو زي كنيتات فرنساي مستقتل ايو ابزع اثرت حدا شعاته ويدما اثرت حدا مسترم زبل الشمس توابو ففترت عادي استفنوا متعتي شارلي هبدو تبايلو نيتوا عسمنا ومسيت اثرت قلت غادي تنيات كباتو من ثلاثه يوم دعان مخنوم دحت فليتيو ثلاثه عمل سراوت بوليسن اربعه يوم دعان يوم زتقتلوا ابطل ما وصلت تقتلت عمل كسنا اي مسلم حبر الثمن يوم دعان حبراوي ترى شبر عدمتي زنتبارقو تخطات تسمعلو فلي ابين تاريخون مع التخم زنبله استفال عليه مع خنات دينا حبيرو اليوم عبد السلام طفولين ابين سلام وصلتي ترقبوا سلفنيات انا شارليه انا يهوديه انا مسلميه انا بوليسيه انا شريفيه كلنا شارلينا زبل قطات حنقيطوم ديمقراطيا ومسراتنا بوحدات فترت بعدي ابلات عين الطغن بناي فترت بعدي كبر شبرا عين الدناقتن الديمقراطيا ومسراتنا حنقالسينا ناتنتنا مخبري كنوا دعينا معي ديمقراطيه واسيتاتنا خن اكبينا بمالت سرعات تيروريزم كم زواغو قالات يوم عبد السلف زي كبر بعد بعد زخود مرحت هاجر توقيم يوم زوم عبد السلف زي سرخو مرحتين زوم بفتره عبد تقتلوا
ንገኛታት ንዘር ቀዳአክል ዘከሩ ካብናይ ሪፐብሊካ ማአከል ጀሚሮም እድን እት ተሃይዶም ፍርዓትን ክብርን ዘለው አግባብ በእግሪ ተጓይዞም ይሆም አብዚ ሰላማዊ ሰልፊ ቀደማ ሚስተር ቢና ምነተናውን ካልኦት ስልጣናት ተረኪቦም ይሆም ሚስተር ጉዳይ ወጣ አሜሪካ ናይ ጀርመን ካንስለር ቀደማ ሚስተር እንግሊዝ ፕሬዚደንት ቱርኪን ናይ ፍልስጤማን ምህዳር አቦምበር አቦማዘንን ካልኦት መራሕትን ተረኪቦም ይሆም ቀዳማይ ሚኒስትር ቢንያሚን ነተንያሁ ምስ ናይ ፈረንሳይ ፕሬዚደንት ፍራንሷ ኦላንድ ኮይኖም ናብ ይሁዳውያን ኣብይ ቤት ክነሰት ከም ዝኸዱ እውን ምፍላጥ ተኻኢሉ እዩ ቢንያሚን ነተንያሁ ኣብ ፈረንሳይ ኣብ ፓሪስ ዘለዉ ይሁዳውያን ድሕር ምብርትዖም ናብ ሃገርኩም ናብ እስራኤል ኖ ክተቱ ዝብል መልእኽቲ እውን ኣመሓሊፎም እዮም ክቡራት ተኸታተልቲ መደብና ናይዞም ፈጠር ሰብዓዊ ዝተቐተሉ ኣርባዕተ ይሁዳውያን ሬሳ ኣጋወጋሕታ ናብ እስራኤል ኣብ ዝበፅሐሉ ግዜ ቀዳማይ ሚኒስትር ቢንያሚን ነተንያሁ ፕሬዚደንት ሩቨን ሪቭሊን ይስሐቅ ሄርጾግ ቅራባናት ኣብ እስራኤል ናይ ፈረንሳይ ኣምባሳደርን ካልኦት ዝለዓሉ ሰበስልጣናትን ተረኪቦም ነይሮም ዮሃን ኮሄን ዮሃብ ከታብ ፊሊፕ በርሃም ፍራንሷ ሚሸል ሰዓዳ ስነስርዓት ቅብሪ ኣብ ኢየሩሳሌም ግባት ሻውል መካነ ቀብር ተፈፂሙ እዩ ነብሶም ይምሓር ኣብ እስራኤል ናይ ፈረንሳይ ኣምባሳደር ዝኾና ኣብቲ ስነስርዓት ቅብሪ ተረኪበን ኣብዚ ዘብዘስምዖ ዘረባ ፈረንሳይ ብዘይ ይሁዳውያን ፈረንሳይ ዝተባሃለ ሃገር ክትህሉ ኣይትኽእልን ስለዚ ንሕና ፀረ ሰብኣውነትን ፀረ ሽብር ሓይልታት ክንዋጋዕ ኢና ክብላ ቃልኣት እየን መንግስቲ ፈረንሳይ ብወገኑ ኣብዚ ዝተፈፀመ ግብረ ሽበራ ተሳቲፎም እዮም ዝበሎም ካልኦት ሽዱሽተ ተጠርጠርቲ ንምሓዝ ዝጀምሮ ፍራ እናቐፅለ ምዃኑ እውን ዝበፅሓና ዜና ይሕብር ሻርሊ ሄብዶ ዝተባሃለ ሰሙናዊ መፅኤት እውን ዝሕብቲ ሓደጋ ማለት እዩ ኣብ ናይ ነበር ኣብ ናይ ነቢ መሓመድ ምስሊ ኣነ ሻርሊ እየ ዝብል ፅሑፍ ዝሓዘ መፅኤት 16 ቋንቋታት ተተርጊሙ ኣስታት 3 ሚሊዮን ኮፒታት ወይ ድማ ቅዳህ መፅኤት ኣሓቲሙ ፅባሕ ከም ዘከፋፍል ተሓቢሩ ኣሎ እቲ ካልኣይ ኣርስና ድማ ናይ ምፍለገት ኣቦዳ ፓርቲ ሰራተኛታት ናይ ፕራይመሪስ ቅደም ሰዓብ ውሽጣዊ መረፃ ሎማዓንቲ እናካየደ ምዃኑ እዩ እዞም ሎማዓንቲ ብዝካየድ ከይዲ መረፃ ዝምረፁ ላዕለዎት ኣባላት መጋቢት 17 ንመበል 20 ንናይ ክነሰት ኣባላት መረፃ ተናኸናቲ ኮይኖም ዝቐርቡ እዮም ካብ 49,000 ንላዕሊ ዝኾኑ ኣባላት ፓርቲ ካብ ሰዓት 10 ንጎ ጀሚሮም ክሳብ ምሸት ሰዓት 10 ኣብ ተላውለወሎም 76 ናይ መምረፂ ነቑታታት ብምክያድ ብምኻድ ክመርፁ እዮም ከምቲ መብዛሕትኡ ግዜ ዝበሃል ቅድሚ ቲ መረፃ ንእገለ ምረፅ ንእገለ ግናይ ትምረፅ ዝብሉ ኣባላት ምንባሮምን ተሰሚዑ እዩ ከም ዝተዓዘብናዮ እንተኮይኑ እዚ ዝካየድ ዘሎ ከይዲ መረፃ ኣብ መንጎ ነባራትን ሓደሽቲ ኣባላትን ዝካየድ ዘሎ ንህንህ ምዃኑ እዩ ዝበፅሕና ዜና ከም ዝሕብሮ እንተኮይኑ ካብዞም ንውድድር ዝቀረቡ 36 ኣባላት ንምሕድኦም ካብ 8 ስካብ 10 ኣባላት ናይ ምምራፅ ዕድል ኣለዎም በቲ ዝተካየደ ውፅኢት መሰረት ድማ ናይዞም ተመረፅቲ ዝርዝር ፅባሕ ንጎ ርቡዕ ብቀደም ሰዓብ ክቕመጡ እዮም ኣብዚ ዝካየድ መረፃ ካብ ሓደ ስካብ 20 ቁፅሪ ተራ ዝቕመጡ ተመረፅቲ መጋቢት 17 ኣብ ዝካየድ ሓፈሻዊ መረፃ ናይ ምምራፅ ዕድሎም ዝለዓለ እዩ ተባሂሉ ይግመት ምዚ መረፃ ዝተተሓዘ ካልእ ሓዱሽ ዜና ድማ ጋዜጠኛ ፀጋ ፈንታውን ኩላኑ ብዝብል ሽም ብነበረ ሚኒስተር ሙሸ ከክሎን ናብ ዝጣየሸ ሓዱሽ ፖለቲካ ውድብ ተጠርኒፋ ናብ ውድድር ምቕረባ እዩ ንሕና እውን ፅቡቅ ዕድል ንመነየላ ላከን እናመሰግናለን ውድ ተመልካቾቻችን አሁን ደግሞ የዛሬ ሌሊቱንና የነገ ቀኑን የአየር ጸባይ ትንበያ ዛሬ ሌሊት ሃይፋ 8 ዲግሪ ሴንቲግሬድ ተላቪቭ 9 ኢየሩሳሌም 4 ቤርሸባ 5 ኤላት 9 ዲግሪ ሴንቲግሬድ ይሆናል ነገ ቀን ሃይፋ 17 ዲግሪ ሴንቲግሬድ ከፍተኛ ደመናማ ቴላቪቭ 18 ከፍተኛ ደመናማ ኢየሩሳሌም 12 ብሩህ በርሸባ 16 ከፍተኛ ደመናማ ኢላት 23 ዲግሪ ሴንቲግሬድ ሞቀታማ ይሆናል ክቡራትና ክቡራን ተመልካቾቻችን የዕለቱን የወቅታዊ ዜና ክፍለ ጊዜ ዝግጅታችን ከማጠናቀቃችን በፊት አረፍተ ዜናዎች በድጋሜ በፈረንሳይ በሽብር ፈጣሪዎች የተገደሉት የአራት ይሁዳውያን የቀብር ስነ ስርዓት በኢየሩሳሌም ከተማ ተካሄደ የሻስ ፓርቲ ሊቀመንበር አርዬ ደሪ የፖለቲካውን ዓለም ለቅቄያለሁ ካሉ ከብዙ ቀናቶች በኋላ ወደ ሊቀመንበርነታቸው እንደተመለሱ አስታወቁ የሰራተኛው ፓርቲ በዛሬው ዕለት የውስጣዊ ምርጫውን አካሂዷል በአይቲ ከ316000 በላይ ሰዎች የሞቱበት የመሬት መንቀጥቀጥ አደጋ ከተከሰተ 5 ዓመት ቢያስቆጥርም የመልሶ መገንባት ስራ እንዳልተካሄደ ተገለጸ በዊቀኖስ ባህር ላይ ወድቆ የተከሰከሰው የኤር አሲያ አውሮፕላን ጥቁር ሳጥን መገኘቱ ታወቀ ውድ ተመልካቾቻችን የዕለቱ የወቅታዊ ዜና ዝግጅታችን ይህን ይመስል ነበር ዝግጅቱ የተሳካ እንዲሆን ከፍተኛ አስተዋጽኦ ያደረጉት ዋና አስተባባሪ ረቪታል ኸቡሻ አስተባባሪ ሾሻና ፍቃዱ ምክትል አስተባባሪና ሜካፕ ቤቲ ፍቃዱ ፊልማንሽ አብራ መሸሻ ዋና አዘጋጅ ፋሲል ለገሰ ምክትል ዋና አዘጋጅና ኤዲተር ጥላውን መልኬ
ያስተናገርኳችሁ እኔ መረታከረ ነበርኩ መልካም ምሽት ይሁንላችሁ።